ደግሞ ከያከርከሩ አባታ ያሰባችሁት ነገር ምንም አልጠፋኝ። አባቴ ነው የሚሻለኝ። እንደው ዶ ፍቅር እንደዚህ ያሳብራል፣ እንደዚህ እጅን ያደርጋል። ወይኔ አንቺ ልጅ እንደው እስካሁን አልተነሳሽም። ልጅ እንደው ይሄን ሰሞን ያመጣሽው ጸባይ ነው ምንድን ነው ነገሩ? ምግብም አትበይም፣ ከሰው ጋርም አታወሪም፣ ከመኝታሽ አትወጭም። ምንድን ነው ሌሊቱንም ሁሉ እንደዚህ እንደለፈለፍሽ ነው የምታለ? ምንድን ነው የሆንሽው ነገር አለ እንዴ? እንደው መቼም ከኔ ከናትሽ ደብቀሽ ለሌላ ሰው አትናገሪም። ለምን የሆንሽውን ነገር አትነግሪኝ? እንደው ምን አይነት እዳገባው? እኔንም አታስጨንቅኝ ልጅ። አንቺ ተደስተሽ ማየት ነው እንጂ የምፈልገው እኔ አንቺ ከፍቶሽ ማየት አልፈልግም። ምንድን ነው የሆንሽው እስኪ ንገሪኝ። ለእኔ ብትነግሪኝ እኮ መፍትሄ አይጠፋው። ንገሪኝ እስኪ ልጅ። እማዬ ምንም አልሆንኩኝ። እንዴ ያልሆንኩትን እንዴት ብዬ ምንድን ነው የምነግርሽ? ምንም አልሆንኩኝ፣ ራሴን አሞኝ ነው። ሲሻለኝ እበላለሁ። እንዴ በቃ ራሴን አሞኝ ነው፣ ምንም የሆንኩት ነገር የለኝ። እኔ እናትሽ ብታመምብሽ፣ አንድ ነገር ብሆንብሽ፣ ተይ ኋላ ይቆጭሻል። ተይ ተይ፣ ግደለሽም ልጄ ተይ። የሆንሽውን ነገር በግልጽ ንገሪኝ። ምንም አልሆንኩኝ አልኩሽ እኮ እማዬ። እንዴ ምን ልንገርሽ ታዲያ ካልሆንኩኝ? በቃ እሺ እማዬ፣ ንገሪኝ ካልሽ ካልተቆጣሽኝ እነግርሻለሁ። በቃ በቃ ምንም ካልተቆጣሽ ልንገርሽ። አዎ ልጅ አልቆጣሽም። እንዴ ልጅ አይደለሽ እንዴ? ለምን እቆጣሻለሁ? ንገሪኝ እስኪ። ፍቅር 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 ይዞኛል፣ ወይኔ ጉዴ ምን ይሻለኛል? ፍቅር ይዞኛል፣ ምን ይሻለኛል? እሺ እማዬ፣ እንግዳስ ካልተቆጣሽኝ እኔ ፍቅር ይዞኛል። ፍቅር? አዎ ፍቅር። የምን ፍቅር ነው የምታወሪው አንቺ? አንቺ ባለጌ! እኔ ትምህርት ትማሪያለሽ እያልኩኝ ደግሞ እንደ ደግ ነገር ፍቅር ይዞኛል ትያለሽ? እማዬ፣ እና ታዲያ ንገርኝ እያልሽ ነው አይደል? እንደ ያለሽ ንገርኝ አልሽ። ነገርኩሽ። ታዲያ ምንድን ነው አዲስ ነው እንደ ፍቅር መያዝ? ወይኔ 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 ራሴ ወይኔ ራሴ! ትምህርት ትማሪያለሽ እያልኩኝ ልልክሽ ያለው ለካ አንቺ ስለ ፍቅር ነው ቅንጭላቴ ሲያስብ የሚውለው። እንደው ካቶ ከማን ነው ልጄ? ከማን ነው የያዘሽ ፍቅር? ምነው ቢተው እኛ ቢተው ቢተር ጀማሪ ካልሆኑ ልጅ ለማፍቀር። እንደው እንደዚህ የልጅን ቅንጭላት ብጥብጥ ያደረገውን ወንድ አናቱን ሳልበጠብጥ በቀረው እንደሆነ እኔ አስናቁ አይደለሁ። እንደው ካቶ ከማን ነው እንደው የያዘሽ ፍቅር? ከማን እስኪ ንገሪ። ስሙኝ ጓደኞቼ እስኪ ንገሩኝ፣ ጭንቅት ሆኗል ጸንቷል ችግሩ። ተጨንቄያለሁ ብቻዬን እኔ የጎረቤት ልጅ ወልጅ ባይኔ። ከጎረቤታችን ከአቶ አየለ ልጅ ነው። ከማ ከዚህ ከጭቃብኪው ልጅ? አዎ ከሱ ነው እማዬ። እኮ ከዚህ ከእኛ ሰፈር ጭቃ የሚያቦካው ሰውዬ ልጅ? አዎ ከሱ ነው። ይሄ በደንብ እንኳን እግሩን የማይታጠብ ከነግሩ እስከ ጭቃው የሚሄደው ልጅ? አዎ እማዬ ከሱ ነው። ቅበሩ። ወይኔ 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 ወይኔ! በቁም የሙቻለሁ አትይኝም ታዲያ? በቁም የቀበርሽኛ? እሰይ የጋረበክሽ አንቺ አይደለሽም እኮ እኔው በገዛ እጄ ነው። ወይኔ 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 እኮ ከዚህ ከማይመጥንሽ ጭቃው ከልጅ ጋር እኔ አላምንም። ማየ ምን ችግር አለው እንዴ? ጭቃው ኪ ስለሆነ ነው አባቱ። የሰው ልጅ በሚሰራውና በሚለብሰው ባነጋገሩ መናቅ አለበት ማለት ነው እንዴ? ጭቃ የሚያቦካው እኮ ሰውየው እኮ ቤተሰቡን ለማስተዳደር ነው አይደል እንዴ?
ገንዘብ ለማግኘት ደግሞ ምን ስለምን አመድ አይሸጥ? ምን ችግር አለው እንዴ? ማየ ምን ሆነሽ ነው እንደዚህ ትንሽ አስተሳሰብ አትሰብ እንጂ እንዴ? የሰው ልጅ እኮ ነው አይደለም እንዴ? ፍቅርና ስራን ምን አገናኙ? ዳ ስለሆኑ ሰው ያፈቅር ማለት እንዴ? አይመጥንሽም አልኩኝ። አይመጥንሽም። ከማይመጥንሽ ሰው ጋር ደግሞ ስትጃጃይ ሳይ ዝም አልልም። እንደማ የእውነቴን እኮ ነው። እውነትሽ ነው። ትክክል ነሽ። አሁን ደውዬና ስልክ ቁጥሩን አምጪ ብዬሻለሁ። ስልክ ቁጥሩን ደውዬና አሳየዋለሁ። እኔ ልክ ያላስገባሁት እንደሆነ እኔ አስናውቅ አይደለሁ እንዴ? ደግሞ ስልክ ቁጥሩ ምን ይሰራልሻል እኮ ደውለሽ ምን ልትይው? እንዴት ቢንቀኝ ነው? እንዴት ቢንቀኝ ነው? እንዴት ብናቅ ነው? ቆይ ቁጥሩ የእሱ ነው ወይስ አሳስተሽ ነው የሰጠሽኝ አንቺ? እና ታዲያ ለምንድን ነው የማይጠራው? ሻነሳ ስም አንተ፣ በእርግጥ ለአቅመ አዳም ደርስ ይሆናል። ለአቅመ ደግሞ ሳትደርስ እኔ ልጅ ላይ ፊትቅ ያልከው እንደው እንዴት ብትነቀኝ ነው? አንተ ባለጌ፣ አንተ ሞክ ያከርከሩ አባተ፣ ያሰባችሁት ነገር ምንም አልጠፋኝም። ገና በገና ያስናቁ ልጅ አሜሪካን ሀገር ትሄዳለህ ሲባል ስትሰሙ በድግምታችሁ ተብትባቸው እዚሁ ልታስቀሯት ነው አይደለም? በትምህርትም ሆነ በምንም ሆነ አትመጥናትም። ቢጤን ፈልግ። ገና በገና ያከርከሩ አባትን ከጭቀማው እላቀቃለሁኝ፣ አንተም ደግሞ አሜሪካን ሀገር ትወስደኛለች ብላችሁ ያደረጋችሁ ሴራ እንደሆነች እኔ አስናቆት ጠንቅቄ አውቃለሁ። አዎ፣ ለዛ ለከርከሩ አባትን ንገረው። ከአሁን በኋላ አጠገብ አድርሽ ትልና ውርድ ከራሴ አስናቁ ምን አለሽ ትላለህ። አዎ፣ ነግሬሃለሁ። በምንም አትመጥናት። አዎ፣ ቢጤን ፈልገህ አግባ። ከአሁን በኋላ አጠገቧ ደረሽ ብትል ወርድ ከራሴ። የጭቃው ኪ ልጅ ምን ነው ቢጤህን ባትፈልግ? አሁን ከኔ ልጅ ጋር እንደው እኩል ቁጥብ ያልከው እንደው አሁን ቢጤህ ናት። ለምን እንዳንተው የጭቃው ኪ ልጅ አትፈልግም? አንተ ከዚህ ከጭቃው ኪነት ወደ ዲያስፖራነት ቀይረኛለች ብለህ ዘለህ ራሷ ላይ የወጣ እኔ ልጅ አሜሪካን ሀገር አግብታ ልትሄድ ነው። አሜሪካን ሀገር እጮኛላት። አንተ አትመጥናት። አዎ ያጂ፣ አንቺ ያጂ ብታሳብጅኝ ተነስተሻል አይደለም? ምን ያላምንም።